ሰላም ሰላም ጤና ይስጥልን ውድ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዘይብ ነኝ። ዛሬ ደግሞ በአጭር ስራ ተመልሼ መጥቻለሁ። የዛሬው ቪዲዮአችን የሚሆነው በጣም ቆንጆ በቀላል መንገድ የሚሰራ የድርቆሽ አሰራር ከስጋ ጋር ይሆናል። ሙሉ ቪዲዮን ይዤላችሁ መጥቻለሁ። እንድትከታተሉኝ እጋብዛለሁኝ። መልካም ቆይታ። በመጀመሪያ አንድ ሽንኩርት ከግማሽ የከተፍኩት አለ፣ እሱን እጨምራለሁኝ። እንዲሁም ትንሽ ጨው እጨምርና ይሄንን አብስለዋለሁ። አሁን እንደዚህ ቆንጆ ሆኖ ጥብስ ብሎልናል። እንዳያችሁት ዘይት የምጨምርበት ሰዓት ነው። ዘይትም ይበቃዋል ብዬ የማስበውን ያህል ጨምሬያለሁ። በዚህ አጋጣሚ ምናልባት እኔ ስሰራ ዘይትም ቅቤም ጨውም ላበዛ እችላለሁኝ። እናንተ ግን እንደ ቤታችሁ እንደ ምርጫችሁ ብትጠቀሙ ብዬ እላለሁኝ። ከዛ ይሄንን በደንብ ጥብስ አድርጌው እንዳያችሁት ካራሜል ከለር ይዟል ሽንኩርቱ። በርበሬ የምፈልገውን ያህል ጨምራለሁኝ። ከዛ በደንብ እጠብሰዋለሁኝ። አሁን እንደዚህ ቆንጆ ሆኖ ጥብስ ብሎልኛል። ትንሽ ውሃ ጨምርና አበስላለሁ። እንደዚህ እየተቆላላ ሲመጣ ራሱ ዘይቱን እየተፋለን ይመጣል። አሁን በደንብ ስለበሰለልኝ በርበሬው ነጭ ሽንኩርትና ዝንጅብል የተፈቀፈቀ ጨምሬያለሁኝ። አንድ የሻይ ማንኪያ የሚሆን ነው። ከዛ ውሃ ጠብ አፍልቼ ያዘጋጀሁት ውሃ አለ። ጠብ እያረኩኝ በደንብ አድርጌ አቅላለዋለሁኝ። ትንሽ ብላክ ፔፐር እና ትንሽ ቁንዶ በርበሬ እጨምራለሁኝ። በዚህ አጋጣሚ እናንተ የምትፈልጉትን የምትወዱትን አይነት ቅመም መጠቀም ይቻላል። በጣም ነው የሚጣፍጠው። እዚህ ጋር ፈቅፍቄ ያዘጋጀሁት 2 ቲማቲም አለ፣ እሱን እጨምራለሁኝ። ከዛ ይሄንን ቢያንስ ለ1-5 ደቂቃ እሳቱን ቅንስ አድርጌ በደንብ አድርጌ እጠብሰዋለሁ። በዚህ አጋጣሚ ገንቢ አስተያየት እየሰጣችሁ እያበረታታችሁ ላላችሁ ዩቲዩበር እህቶቼ እንዲሁም ተመልካቾቼ እጅግ በጣም አመሰግናለሁ። ለመጀመሪያ ጊዜ እኔ ቻናል የተገኛችሁ ደግሞ ሰብስክራይብ በማድረግ የቻናሌን ቤተሰብ እንድትቀላቀሉ በአክብሮት ተጋብዛለሁ። ቁሌቱ እንደምፈልገው ተቆላልቷል። በርበሬውም አያቃጥልም። እዚህ ጋር የተጠቀምኩት የበግ ስጋ ነው የከተፍኩት። ልክ እንደዚህ ከፍ ከፍ አድርጌ በሳሳ አድርጌ ነው የከተፍኩት። ይሄንን እጨምራለሁኝ። ከዛ እዚህ ጋር ቂቤ ጨምራለሁ አብሬው። እንግዲህ ይሄንን ቂቤ ማሳያችሁ ከዚህ በፊት የሰራሁት የጋዝ ላይ ጥብስ ላይ ቂቤው ቶሎ አይቀልጥምና ብዙ ሰዎች ግራ ገብቷቸዋል። ለምንድን ነው ቂቤው የማይቀልጠው ሙዝ ነው ወይ የሚሉ ኮሜንት አለና በብዛት እንደዚህ አይነት ኮሜንቶች አሉ። ሙዝ ሳይሆን እኔ የኢትዮጵያ ቂቤ ነው ያመጣሁትና ሞር እንዳይበስልብኝ ድፍሪዝ ውስጥ ነው የማስቀምጠው። ልክ መጠቀም በምፈልግበት ሰዓት ከዛ ውስጥ አውጥቼ ነው የምጠቀመውና ለዛ ነው እንጂ ቅልቅል እንኳን የለውም ቂቤው። ከዛ ይኸው እንዳያችሁት አብሬ ከቂቤው ጋር ከስጋው ጋር አንድ ላይ አብስዬዋለሁ። በጣም ቆንጆ ጣዕም ነው የሚሰጠን እንደዛ ስናበስለው። አሁን ቆንጆ ሆኖ በስሎልኛል። ስጋውን በደንብ በስሏል። የምንከልስበት ሰዓት ነው እንግዲህ። እኔ አፍልቼ ያዘጋጀሁት ውሃ አለ፣ እሱን እጨምራለሁ የምፈልገውን ያህል። እዚህ ጋር ፍሬሽ ሮዝመሪ ጨምሬያለሁኝ። ይሄንን ለ1-5 ደቂቃ እሳቱን ቀንሼ አበስለዋለሁ። ቀስ እያለ እንዲንተከተክ ጨው ጨምሬያለሁኝ። ይሄንን አብስዬ ተመልሼ እመጣለሁ።
ያው ቆንጆ ሆኖ በስሎልኛል። አሁን የሮዝመሪውን ቅጠል አውጥቼዋለሁ በትንትን እንዳይልብን እና ፍርፍሩ ላይ እንትን እንዳይልብን። ከዛ አሁን ቃሪያ ጨምራለሁ። እሳቴን እዚህ ጋር አጥፍቻለሁ። እሳቱን አጥፍቻለሁኝ። ቃሪያ አንድ ቃሪያ ጨምሬያለሁኝ። ከዛ እዚህ ጋር ተደርቆ የተዘጋጀ ቅልቅል ነው። የጥቁርም አለ ሰርገኛም አለ ነጩም አለ እና አንድ ላይ ነው ማስቀምጠው። እኔ የድርቆሹን ያው ያደረቅኩት እንጀራ በመጋገር ሰዓት ሁለቱንም ሶስትም እንጀራ መጨረሻ ላይ ያደረኩኝ በዚህ መልክ አስቀምጠዋለሁኝ። እንዲሁም ደግሞ የተረፈ ካለ ከ3 ቀን በላይ ከሆነው በምጣድ ላይ ነው በብዛት የማደርቀው። ምክንያቱም እዚህኛ ጋር ብርድ ስለሆነ ቅዝቃዜ ስላለ ቶሎ ድርቆሽ ለማድረቅ በጣም ከባድ ነው። ለዛ በመጥበሻም ምጣድ ለሌላችሁ ሰዎች መጥበሻ ላይ ራሱ ማድረቅ ትችላላችሁ። እሳታችሁን ቅንስ አድርጋችሁ በዚህ መልክ በማመሲያው እንደዚህ ገፋ ገፋ አድርገዋለሁኝ። ይሄና ሊበቃል። የጨመርኩት እንዳያችሁት ቀስ ቀስ እያልኩ ነው በአንዴ ጨምሬ ድርቅ እንዳይለብኝ። ምክንያቱም ድርቆሽ ሲቀመጥ በባህሪው ይመጥና ይደርቃል። ለዛ እንደዛ እንዳይሆንብን የምፈልገውን ያህል ጨምሬያለሁ። ከዛ ይሄና እርጥበት አለው እንዳያችሁት መረቅ ያለው ይመስላል። ግን ጠረጴዛ ላይ እንገናኛለን። ለአንድ 3-2 ደቂቃ ትቼዋለሁ። በዚህ መልክ እንግዲህ ጠረጴዛ ላይ ተገናኝተናል። ይሄንን ይመስላል። መጠጥ አርጎት በጣም ቆንጆ ልስልስ ያለ የድርቆሽ ፍርፍር አግኝተናል። ያው እንዳያችሁት በዚህ መልክ እንደዚህ ሲታይ ደስ ይለኛል እንጀራው። እናንተ ደግሞ ካልወደዳችሁ ትንሽ በማመሲያችሁም ደቀቅ ደቀቅ ማድረግም ይቻላል። እንጀራውን ድርቆሹን ከጨመራችሁ በኋላ በጣም ነው የሚጣፍጠው። ትወዱታላችሁ ብዬ ተስፋ አደርጋለሁ። የዛሬ ቪዲዮዬን እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ገንቢ አስተያየት እየሰጣችሁ ለምታበረታቱኝ ዩቲዩበር እህቶቼን እንዲሁም ተመልካቾቼ ምስጋናዬ ከልቤ ላቀ ነው። አሁንም ይሄን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ ሌሎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው። አዲሶች ካላችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። እንዲሁም ኦል የምትለው ማብራታችሁን አትርሱ። ለዛሬ እዚህ ጋር በቃ ሰላም ሁኑልኝ። መልካም ቀን